መስከረም በመጣ ቁጥር የትምህርት ወጪ ነገር የከበደውን ወላጅ ሸክም ያቀለለውና ተማሪዎች የትምህርት አመቱን በጉጉት እንዲጠብቁት ያደረገው የትምህርት ቁሳቁስ ድጋፍ ሲደረግ ዛሬ ተዘዋውረን በተመለከትንባቸው ትምህርት ቤቶች ዩኒፎርምና ደብተር ሲሰጥሯል። የ2012 የትምህርት ዘመን ከመጀመሩ አስቀድሞ ለተማሪዎች እየተደረጉ ያሉ የቁሳቁስ ድጋፎችን በተለያዩ የአዲስ አበባ ትምህርት ቤቶች ለመመልከት ሞክረን ነበረ። ዛሬ ደግሞ የጥቁር አንበሳ ሁለተኛ ደረጃ ትምህርት ቤት ለተማሪዎቹ የደብተር እደላን ሲያካሂድ ቆይቷል። እንግዲህ እንደምትመለከቱት ተማሪዎች በዚህ ሰዓት ደብተሮቻቸውን እየወሰዱ ነው የሚገኙት። ደብተር ሁለት ደርዘን ደብተር ነው የሰጡን እና በጣም ደስ የሚል ነገር ነው። ያው መንግስት ያደረገልን ነገር እናመሰግናለን፣ በዚህ አጋጣሚ እንላለን። ሁለት ደርዘን ደብተር ተሰጥቶናል። በትምህርት ቤቱ ድጋፍ ለቤተሰቦቻችንም ወጪ መቀነስ ሆኖልናል እና እኛም ሳንጨናነቅ ደብተሩን ተቀብለን ልንማር ነው ማለት ነው። ድጋፉ በአዲስ አበባ የሚገኙ ሁሉንም የመንግስት ትምህርት ቤቶችና ተማሪዎቻቸውን የተመለከተ ነበርና ቅኝታችን ሲቀጥል ሌላው ተዘዋውረን የተመለከት ነው ትምህርት ቤት በልደታ ክፍለ ከተማ የሚገኘው የህዳሴ ሁለተኛ ደረጃና መሰናዶ ትምህርት ቤት ነው። በዚህ ትምህርት ቤት ደግሞ በልካቸውና በጥራት ተሰርተው የተሰጣቸውን ዩኒፎርም ጨምሮም ሁሉም የተዘጋጁ ቁሳቁሶች ተማሪዎቹ ሲወስዱ ቆይቷል። ያው እንደምታዩ ዩኒፎርም ተሰጥቶናል፣ ደብተር ተሰጥቶናል። እስክሪብቶ የጓደኛ ጋር ስለሆነ ያው ደብተር አለኝ፣ እስክሪብቶ፣ ዩኒፎርም ተሰጥቶናል። ያው ሰደርያ ከነ ሱሪው እና ከነ ከረባቱ ነው እና ሁለት ደርዘን ደብተር ተሰጥቶናል እና ሁለት እስክሪብቶ ተሰጥቶናል። ደሃ አላለም ሀብታም አላለም ሁሉንም ነው ደብተር የተሰጠን ማለት ነው። ሲጀመርም ቦርሳውም እስክሪብቶውንም የታሰበልን ለሁሉም ነው። ድጋፉ አዲሱን ዓመት በአዲስ መንፈስ ለመጀመር ግብን ትምህርት ብቻ አድርጎ በነፃነት ስለ ውጤት ብቻ እያሰቡ ለመማር ለተማሪዎች አዲስ ተስፋን፣ አዲስ መነሳሳትን በልባቸው እንዲያሳድሩ የማድረግ አቅም እንደነበረም ከተማሪዎቹ ሁኔታ የሚነበብ ነው። ተማሪዎቹ እንደሚሉትም ከምንም በላይ የከዚህ ቀደም ችግርን ወዲያ የሚያሽቀነጥር ነውና ጭንቀትን አቅሏል፣ በምትኩም ተስፋን አሰንቋል። የተማሪውን ጭንቀት ያቀላል ማለት በደብተር ምክንያት ምናምን ተማሪው ከትምህርቱ አይስተጓጎል ማለት ነው በቁሳቁስ እጥረት ምክንያት እና በጣም አሪፍ ነው። ብዙ ተማሪዎች አሁን ብዙ የዩኒፎርም ችግር ነበረባቸው እና መንግስት ደርሶልናል ማለት ነው እና በጣም በጣም ልገልጸው የማልችልበት ደረጃ ላይ ነው። በጣም ደስ ብሎኛል። በጣም ከጓደኞቻችን ጋር ስንል እስኪ ምን አይነት ነው የሚሰጠው ምናምን ከለሩን አናውቀውም ነበር። በዛን ሰዓት ጓጉተን ነበር። ይሰጡናል ላይሰጡንም እያለን ነበር። ምን እንደሚሰጠና ስንት ደርዘን እንደሚሰጠን አላወቅንም። ሁለት ደርዘን ስለተሰጠን ምናምን አሁን ብዙዎቹ በቃ ደስ ብሏቸዋል ብያስ የዚህ ድጋፍ ቀጥተኛ ተጠቃሚዎች ተማሪዎች ይሁኑ እንጂ ድጋፉ እንደ ሰላማዊት ዮሐንስ ላሉም ቁሳቁሶችን ማሟላት ባለመቻል ወደ ትምህርት ቤት ላለመላክ እስከ መወሰን ለደረሱ ወላጆች ትርጉሙ ብዙ ነው። ለሌሎቹም በተለይ የኑሮ ፈተና ላለባቸው ሸክምን የማቅለሉ ነገር ከፍ ይላልና ምስጋናቸውም ለዚያው ነው። የግል ትምህርት ቤት ነበር ልጄን ማስተምራት፣ ግን ማስተማር ባልቻልኩበት ሰዓት ይሄን ዓመት ታቋርጥ ነበር። አባቷ ታሞ በአጋጣሚ ወደ ጸበል ሄዶ ምንም ምርጫ የለኝም ነበር። በእውነት የሶስት ልጆች እናት ነኝ። አንዷ ዩኒቨርሲቲ ናት እና መንግስት ደግሞ ይህን ነገር ሳላስበው ስላደረገ በጣም ውስጤ ሐሴት አድርጓል። እጅግ በጣም ደስ ብሎኛል። ልጄ ወደ ኋላ ስላልቀረች ይከብዳል። እስከ ትዳርክ ድረስ ትለያያለን። አባትና እናት ይወልዳል። ልጅ ደግሞ ከወለድክ በኋላ ደግሞ ጥሩ ደብተር፣ ዩኒፎርም፣ ልብስ ካላደረክለት አንተም ማምጣ እኔ ማምጣ ተባብለን የምንጣላበት ጊዜ ይመጣል። ለምን ይከብዳል። ማስተማር እኮ ቀላል ነው። ማቴሪያል ካላሟላ ደግሞ ከባድ ነው። ስለዚህ አሁን ግን በዚህ ሁኔታ ላይ በጣም እኔ በእውነት የኢትዮጵያ ሕዝብንም መንግስታችንንም ሁሉንም ምን ያመሰግናለሁ ነው የምለው። እንዲህ ባለው ጊዜ ወላጅ ቢኖረው ሳይቸገር ባይኖረው ግን ከየትም አምጥቶ ለማስተማር መታተር አይቀርለትምና ጭንቀቱን ያቀልለታል። ለተማሪውም ቢሆን ቀድሞም ያልነበረ ነፃነትን ይሰጠዋል የሚሉት ተማሪዎችና ወላጆቹ ያነጻጽራሉ። አሁን ያልቃል ስጋት የለም። ተማሪዎቹም በነፃነት መማርና ውጤቱ ላይ ብቻ ያተኩራሉ። አንድ ደርዘን ሲሆን በሚያልቅበት ጊዜ ሌላ ወጪ ነው የምንጠይቀው። ይሄ ግን ለደርዘን በቂ ሆኖ ለአመት ያስጨርሰናል። ግን ይሄ በመፈጠሩ ደስ ብሎኛል። ያ አመት ጠብቀው ያንን ዩኒፎርም አጥበው ሰፍተው ነው የሚለብሱት። አሁን ግን ደብተሩ እኔ ገዛሁልሽ ለአመት ነው። ጭቅጭቅ ይመጣል ከልጆቼ ጋራ ኬታ እመጣለሁ ዘለሽ ዘለሽ የምትጽፊው እንደዚህ የምታረጊ ይሏል። አሁን ግን እጥፍ ነው የሰጣቸው ደብተሩ ማለት ነው። በመጨረሻም የወላጅን ሸክም ካቀለለው ለተማሪው ልዩ መነቃቃትን ከፈጠረው ድጋፍ በኋላ የተማሪዎቹ ሀሳብ እንዲህ ነው። ሁሉም ተሟልቷልና ከተማሪው የሚጠበቀው አሁን ዩኒፎርምም ተሰጥቷል፣ ሁሉ ነገር ሙሉ ነው። ደብተርም ተሰጥቷል፣
ምንም ካለቀ ራሱ ምንም አይቸግርም፣ ይተርፋል። ያው እስክሪብቶም ተሟልቶልናል። ከተማሪ የሚጠበቀው በቃ በስነ ስርዓት ሲቆሽሽ እያጠበ ሲቀደድ እያሰፋ ስነ ምግባሩን በጣም መንግስታውን ደርሶልናል፣ አይዟችሁ ብሎናል፣ ደግፎናል። እና እኛ በጥሩ ስነ ምግባር መንግስት ማስጠራት ነው ያለብን። እኛ በትምህርት ቤታችን ጎበዝ ውጤታማ መሆን አለብን። ስነ ምግባራችን ላይ በጣም ችግር አለ። ብዙ ተማሪ ላይ ስነ ምግባር በጣም ይጎላል። እና ስነ ምግባራችንም በጣም እናስሻሽላለን፣ መንግስትንም እናኮረዋለን ማለት ነው። መንግስት ያው ዩኒፎርማችን አሟልቶልናል፣ እንዲሁም ደብተራችንን፣ መጻፊያ መሳሪያዎችን ሁሉንም አሟልቶልናል። ስለዚህ ከኛ የሚጠበቀው ጠንክረን መማር ብቻ ነው ማለት ነው።